سلام سلام تنس تلين ودنيا تكبراتو يا انسرام دايتو تكتا تايوت انديت ناتشو سلام ناتشو ايني سلام نيني اكزابير تمسكن يكون ان انتم سلام بيا الله تشبت بزت الترافي بللي اكوان بسلام متاتشو بيا الله ودا چانالي لا چانالي ادس كوناتشو سبسكرايب لايك شير كومنت ومادرق بيتا سب اندتونو نانتكالا قلو باك بروت اكا بزال لو مالتنو انجري سامونو تفتح لو فيديو يسرى دلم ያው ብዙም አልተመቻቸኝም ለዛ ነው ያው እየጠፋው ነው ሰሞኑን ብቻ ሳይሆን እየጠፋው ነው ከቻናሌ ማለት ነው ዩቲዩብ ደግሞ ያው አንዴ ካልሰራችሁበት ምናምን ያው እየቀዛቀዘ ምናምን ነው የሚመጣውና ያው በጣም ጠፍቻለሁ ማለት ነው እንግዲህ ውድ ተመልካቾች ያበረታቱኝ ላይክ አድርጉልኝ ስለምታበረታቱኝ ደግሞ ከልብ ነው ማመሰግነው እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው ያው ከካሜራ ጀርባ ተቀስቻለሁ ትላንት ነበር እንዲሁም ቪዲዮ መስራት ፈልጌ ነበርው ግን ያው አልተመቸኝም ሳልሰራ ቀረሁኝ ማለት ነው ታቃላችሁ የስደት ነገር አንዳንዴ ይመቻል አንዳንዴ ደግሞ አይመቻችሁም እንደ ሁኔታው ነው የምትሆኑትና ያው ይትዋና ስራችን ስላልሆነ ያው ዋና ስራችን ደግሞ ላለማበላሸት ግዴታ ቅድሚያ መስጠት ላለብን ቅድሚያ እንሰጣለን ማለት ነው እንግዲህ ከትላንት ወደ ማታ እንዳያችሁት በጣም ነበር ያዘንኩን ከትላንት ወደ ማታ ላይ መርካቶ በተነሳው የሰዓት አደጋ ማለት ነውና ትላንትና እንዶ ሰራለሁ ብዬ ቀቀሳል ሰራ ሳይመቸኝ ቀረሁኝ ማለት ነው እንግዲህ ወገኖቻችን እግዚአብሔር አምላክ ያጽናችሁ በጠፋው አብልጦ አብዝቶ እግዚአብሔር ይተካላችሁ ሌላ ምንም የሚባል ነገር የለም በጣም ነው የሚያሳዝነው የሰው ልጅ ረጅም አመት ደክሞ ለፍቶ ነው ያን ስራ የሚጀምረውና በጣም አድካሚ ነው መቼም ታቆታላችሁ እኛ እንኳን የሆነ ነገር ለማድረግ ነው አልሞላልን ብሎ ረጅም አመስደት የሚፈጅብን ማለት ነውና እዛ ጋር ደግሞ ተለፍቶ ብዙ ዋጋ ተከፍሎ ነው የራስ ነገር የሚያዘውና ያም ደግሞ እንደዚህ በሳት እየተቀያያችሁ ሲቃጠል በጣም ነው የሚያመው በጣም ነው የሚረብሸው ተስፋ ያስቆርጣል ነገር ግን ምንም ማድረግ አይቻልም የሰው ልጅ ዋናው እሱ ደና መሆኑ ራሱ ጤና ካለው ደና ከሆነ ምንም የንብረቶች ጊዜ በኋላ ድጋሚ ሊመለሱ ይችላሉ ማለት ነው ባይመለሱ እንኳን የሰው ልጅ ጤና ካለው የለተለቱን ሰርቶ መኖር ይችላል ማለት ነውና እግዚአብሔር በርታቱን ይስጣችሁ ብዙ የደከማችሁበት ብዙ የለፋችሁበት ያጣችሁ እህት ወንድሞቻችን እና አባቶቻችን እግዚአብሔር አምላክ ያጽናችሁ እንግዲህ በሚንችለው በሚሆነው ነገር ያው መተጋገዝ ነው ምንም ማረጋ አይቻልም ከዚህ ባሻገር ደግሞ በጣም የተሰማኝና በጣም የተናደድኩበት ቪዲዮ ነበር እኔ እዚህ ጋር ቪዲዮ ማምጣት አልፈለኩም ምክንያቱም ቻናሌ እንደዚህ አይነት ቆሻሻ ንግግር ማስተላለፍ ስለማልፈልግ ማለት ነው በጣም ያናደደኝ ቪዲዮዎች ነበሩ በጣም ብዙ ሰዎች ይሄንን ተንተርሰው ደስ ያላቸው ሰውኔ በሰው ጉዳት በሰው ቁስል እንዴት መደሰት እንደሚችል እኔ አላቅም ማለት እኔ ምንም ብሄር ይሁን አይመለከተኝም ምክንያቱም ብሄሩን ያ ሰው መርጦ አይደለም የተወለደበት መርጦ አይደለም ያዛ ብሄር ተወላጅ ሆነውና በዛ ቁስሉ ላይ በብሄሩ እንትን ተብሎ በቁስል ላይ እንደዚህ አይነት ቪዲዮ መስራት በጣም ነው የሚያጸይፈው በጣም ነው የሚያስጠላው የእውነቴን ነው ምላችሁ ቪዲዮ ብታዩት በጣም ነው የምትናደዱት የእውነት በቃ የምር ደስ ብሏቸው ቪዲዮ የሰሩ ሰዎች አሉ በጣም ትልልቅ ሰዎች ለዛው ይሄ ወጣቶች ምናምን ቢሆኑ ምንም አይገርመኝም ግን ትልቅ ሰው በርግጥ ህፃን ናቸው አይመራቸው ህፃን የሆነ ደደቦች ናቸው እንደዚህ አይነት ቪዲዮ የሰሩ ሰዎች ተደስተው እንኳን ተቃጠለ ደስ የሚል ዜና እያሉ የሰሩ ሰዎች ኒም ማለት ለነሱ ላይ ከፎ ባይመኝም እግዚአብሔር የተደገፉበትን ነገር ከርቷቸው ያሳየን ነው ምለው የተደገፉበት ነገር ከርቷቸው ያሳየን ነው ምለው ሌላ ምንም ማለለም በሰው ቁስል ላይ በዛ ላይ እንኳን ተቃጠለ እንኳን እንደዚህ ሆነ ገና እንደዚህ ይሆናል ብለው ሲናገሩ የነበሩ በጣም ብዙ ሰዎች አሉ። ፌስቡክ ላይ ያየው ነበር እንዱም ላይቭ እየተላለፈ ነበርና እዛ ላይቭ ላይ ራሱ በብሄር ያነሱ የዚህ ብሄር ነው እንደዚህ ነው እንኳን ሆነ እየተባለ ብዙ ሰው ሲኮመንት መጥፎ ኮመንት ሲሰጣ ይቻለው ተደስቶ ያ በመሆኑ የደሃው ንብረት በመቃጠሉ
በማ እነዛ ሰዎች በማዘናቸው የተደሰቱ በጣም ብዙ ሰዎች አሉና በጣም ነው ያዘንኩት። በተለይ ደግሞ ወጥቶ ቪዲዮ የሰራው ሰውዬን ቪዲዮውን ሳየው የእውነት ረር ነው ያልኩት ማለት ነው። ያ ሰው ምችል ቢሆን ኖሮ እኔ አላቅም ምን ላደርገው እንደምችል ከአጠገቤ ሆኖ ቢሆን ማለት ነው። ግን የተናገረውን ቆጥሮ የሚከፍል አምላክ ካለና እግዚአብሔር አምላክ በተናገረው ይክፈለው የተደገፈበትን ይክዳው ነው ምለው ማለት ነው። እኔ በጣም ነው የተናደድኩት፣ በጣም ነው ያዘንኩት ማለት ነው። እና በእርግጥ ከደደብ ምንም አይጠበቅም፣ ከዚህ የተሻለ ነገር አስተሳሰብ አይጠበቅም። ግን ብዙ ሰዎች ስለነበሩ በዛ ቪዲዮ መስራት ነበረ ፈልጌ የነበረው፣ ግን ያን ቻናሌ ላይ ማምጣት አልፈለግኩም ማለት ነው። እና ምን ልላችሁ ነው የምፈልገው፣ የሰው ልጅ ንብረት ብዙ ህንፃ ቢኖረው ብዙ ነገሮችን ቢኖረው ያንን በደቂቃ ውስጥ ሊያጣ ይችላል። መኪና ቢኖረው ብዙ ያፈራው ብዙ ነገር ቢኖረው በዛ ነገር ብቻ የሚደገፍ ከሆነ ያ ነገር በደቂቃዎች ሊጠፉ ይችላሉ፣ በሴኮንዶች ሊጠፉ ይችላሉ። እንደዚህ ማለት ነው። እና ከእንደዚህ ነገሮች እንማር። በተለይ በስደት ላይ ሆነን ይሄ ኖሮን ይሄ ኖሮን የምንለው በቃ ነገ እናርፋለን፣ ይሄ ኖሮን ነገ እናርፋለን የምንል ልጆች እንማርበት ብዬ ነው የምለው ማለት ነው። ምክንያቱም እናንተ ይሄ በቃ ይሄ ሞልቶልኛል ይሄ ኖሮኛል ብላችሁ ልታርፉ ስትሉ ይሄም ነገር አለ የሚለው ነገር አይምሯችሁ ላይ እንዲኖር እፈልጋለሁ ማለት ነው። ምክንያቱም የሰው ልጅ ይሄ ኖሮኝ አርፋለሁ ሳይሆን እግዚአብሔር አለኝ አርፋለሁ፣ ፈጣሪ አለኝ አርፋለሁ ብላችሁ በፈጣሪ ላይ ስትደገፉ ምንም ነገር ያላችሁ ነገር ስታጡ አትደነግጡም። ማለት አትደነግጡም ስላችሁ የሆነ አትሰበሩም በጣም እና እንደዛ ነው የምላችሁ። በንብረቶቻችሁ፣ በቁስ፣ በብሔራችሁ የሆነ ባላችሁ ነገር ላይ አትደገፉ። ምክንያቱም ያ የተደገፋችሁት ነገር በሙሉ በአንድ ሌሊት ወይም ደግሞ በአንድ ሴኮንዱ ራሱ ሊጠፋ ይችላል ማለት ነው እና እንዲሁም በቃ ሊጥሉ በማይጥላችሁ ብትወድቁ ሊያነሳችሁ በሚችል በእግዚአብሔር ተደገፉ፣ በፈጣሪያችሁ ተደገፉ። ፈጣሪያችሁ ምኑና ይሄ ኖሮኝ ይሄ ኖሮኝ አትበሉ። እግዚአብሔርን ተስፋ አድርጋችሁ በቃ በተቻላችሁ ትንሽ ነገር ካላችሁ ያንን ነገር ይዛችሁ በሀገራችሁ ለመኖር አስቡ ነው ምለው እኔ በበኩሌ ማለት ነው። የተማርኩት ያንን ስለሆነ ማለት ነው። እና ለሰዎች ደግሞ ክፉ አትመኙ ማለት ክፉም አትሆኑ ክፉም አትመኙ። የሰው ልጅ ድንገት እንኳን እኛ የኛ ህይወት ማብቂያው ምን ጊዜ እንደሆነ አናውቀውም። ትን ብሎ ልንሞት እንችላለን። ድንገት ቁጭ ባልንበት ታውቃላችሁ አይደለ? የተቀመጥንበት መሬት ከታን ልንሞት እንችላለን። ያለንበት ህንጻ ሊደረመስ ይችላል። ምንም የምናውቀው ነገር የለም እና ለሰው ልጅ ክፉ አትሆኑ፣ ለሰው ልጅ ክፉ አትናገሩ። በተለይ ይሄ በብሔር በዘር ተነስታችሁ ይሄ ብሔር ነው ይሄ ብሔር ነው እንኳን ሆነ እያላችሁ ለሰዎች ክፉ አትመኙ። በቃ በጎ መናገር ባትችሉ፣ መልካም ነገር መጻፍ ባትችሉ፣ መልካም ነገር መስራት ባትችሉ ዝም በሉ። በቃ ማለት የሰው ቁስል ላይ ምንድነው የጨው ወይም ደግሞ ሚጥሚጣ አትነስንሱ ማለት ነው። ይህንን መልእክቴ ለማስተላለፍ ነው እና ሌሎች እህቶቼ ወንድሞቼ ደግሞ በስደት ያላችሁ በፈጣሪያችን እንደገፈ በፈጣሪያችሁ ተደገፉ ለማለት ነው። ይህም መልእክቴ ለማስተላለፍ ነው። እንደዚሁም ደግሞ ወገኖቻችንን በምንችለው መርዳት ባለብን ነገር እርዱ በሚባልበት መንገድ ወገኖቻችን ከጎናቸው እንድንሆን ላለው በዚህ አጋጣሚ እግዚአብሔር አሁንም በድጋሚ ሀገራችን ኢትዮጵያ ሰላም ያድርግልን፣ በቃ ይበለን፣ ይታረቀን፣ ምሕረቱን ይላክልን። ይህንን ነው ምለው። ለጠፋባቸውም አብዝቶ አብዝቶ ይተካላቸው እግዚአብሔር። የሚሳነው ነገር የለም። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱኝ። ባይ ባይ።